ቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ስምረት መንግስቱ ነኝ። ወደ ዝርዝር ዜናዎች አልፋለሁ። አብራችሁን ሁኑ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የአሜሪካ የኮንግረስ አባላትን በጽፈት ቤታቸው ተቀብለው አነጋግረዋል። የውጭ ጉዳይ ሚኒስትሩና የኮንግረስ አባላቱ በዋነኝነት በሰሜኑ የሀገሪቱ ክፍል ያለውን ወቅታዊ ሁኔታ ላይ ምክክር እንዳደረጉ ውይይቱን የተከታተሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። እንደሚከተለው ይቀርባል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአሜሪካ የኮንግረስ አባል የሆኑትን ካረን ባስና ሳራጃ ኮፕሰንን በጽፈት ቤታቸው ተቀብለው አነጋግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩና የኮንግረስ አባላቱ በዋነኝነት በሰሜኑ የሀገሪቱ ክፍል ያለውን ወቅታዊ ሁኔታ ላይ ምክክር እንዳደረጉ ውይይቱን የተከታተሉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። አሸባሪ ቡድኑ መንግስት ያስቀመጠውን የተናጠል ተኩስ ወደ ጎን በመተው በአፋርና በአማራ ክልሎች ላይ ወረራ መፈጸሙና በዚህም በአካባቢው ከፍተኛ ችግር መፈጠሩን ለኮንግረስ አባላቱ ገለጻ እንደተደረገላቸው አምባሳደር ዲና አስተዋል። አቶ ደመቀ መንግስት ከመጀመሪያው አንስቶ በሰሜን ኢትዮጵያ ክፍል ያለውን ችግር በሰላማዊ መንገድ ለመፍታት በርካታ ስራዎችን ሲያከናውን መቆየቱን አስተውሰው አሁንም ተመሳሳይ አቋም እንዳለው መናገራቸውን ቃል አቀባዩ ገልጸዋል። አሁንም መንግስት የነን ጉዳይ በሰላማዊ መንገድ ለመፍታት ያለው ፍላጎት ቀደም ሲልም የነበረ እንደሆነ ግን በምን ሞዳሊቲ የነን መተግበር እንደሚቻልም በዝርዝር አስረድቷቸዋል። የአሜሪካ ኮንግረስ አባል ካረን ባስ በበኩላቸው የአሜሪካ መንግስት የኢትዮጵያን ሉዓላዊነትና አንድነት ችግር ውስጥ እንዲገባ አይፈልግም ማለታቸውን አምባሳደር ዲና ተናግረዋል። ካረን ባስም የአሜሪካ መንግስት በአሜሪካ በኩል ያለው ፍላጎት የኢትዮጵያን አንድነት የኢትዮጵያ ሉዓላዊነት በምንም አይነት ችግር ውስጥ መግባት እንደሌለበት የኢትዮጵያን ሰላም ለማስጠበቅ ስላላቸው ጽኑ ፍላጎት እና በሁለቱ አገሮች መካከል የቆየው ጠንካራ ወዳጅነት ግንኙነት አሁንም ጠንክሮ እንዲቀጥል ያለውን ፍላጎት ነው ገለጹት። በዚህ ደረጃ ለመስራት እንደሚንቀሳቀሱ ነው እኚህ የኮንግረስ አባል ቃል ገብተው ተመለሱት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአሜሪካ የኮንግረስ አባል ካረን ባስና ሳራጃ ኮፕሰን ጋር ያደረጉት ውይይት በመግባባት መንፈስ የተጠናቀቀ ነው ማለት እንደሚቻል ቃል አቀባይ አምባሳደር ዲና ገልጸዋል። አሸባሪ ህዋት በአማራ ክልል ላይ ያደረሰው ጉዳትን አስመልክቶ ለዓለም አቀፍ ረጂ ድርጅቶች ሪፖርት ቀርቧል። የክልሉ ምክትል ርዕሰ መስተዳደር ዶክተር ፈንታ ማንደፍሮ በዚህን ወቅት አሸባሪ ህዋት በአማራ ክልል የተወሰኑ አካባቢዎች ላይ ግልጽ ወረራ መፈጸሙን አብራርተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሌን ያስፋው። የክልሉ ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ በዚህ ወቅት ጊዜያዊ ባሉት አሸባሪ ህወሓት በአማራ ክልል የተወሰኑ አካባቢዎች ግልጽ ወረራ መፈጸሙን አብራርተዋል። አሸባሪ ቡድኑ ወረራውን የፈጸመው አቅዶና የአማራ ክልል አርሶ አደሮች የአመት ቀለባቸውን በሚያመርቱበት የመከር ወቅት ላይ መሆኑን አንስተዋል። ይህም ሆን ተብሎ የክልሉ ህዝብ ለአንድ አመት በእርዳታ ላይ የተንጠለጠለ እንዲሆን ለማድረግ ነው ብለዋል። ጉዳዩ እንደ ተራ ግጭት መታየት የለበትም ያሉት ዶክተር ፋንታ አሸባሪ ቡድኑ ወረራ በማካሄድ በፈጸመው ጥቃት የበርካታ ዜጎች ህይወት ማጨለሙን አብራርተዋል። The invasion is being carried out in a planned way. ወረራው የተፈጸመው በታቀደ መልኩ የክረምት የግብርና ስራ በሚሰራበት ወቅት ነው። ይህም አርሶ አደሩ በግብርና ስራ ላይ እንዳይሳተፍ ለማድረግ ነው። ይህ የተደረገው በሰኔ ነው። ተስፋ አድርጋለሁ ዓለም አቀፍ ድርጅቶች ተወካዮች ታውቃላችሁ፣ ይህ ወቅት ለኢትዮጵያ አስፈላጊ ወቅት ነው። ግብርና በዝናብ ላይ የተመሰረተ ነው። ይህም ሆን ተብሎ ታቅዶ ወቅቱን ለማስተጓጎል የተደረገ ስራ ነው። አሸባሪ ቡድኑ በፈጸመው ወረራ በክልሉ መጠነ ሰፊ ሰብአዊና ቁሳዊ ጉዳቶች በሚሊዮኖች ላይ እንዲደርስ ሆኗል ነው ያሉት። ከዚህ መካከል በሰሜን ወሎ፣ ሰሜን ጎንደርና ሁመራ ዞኖች የተፈናቀሉ በርካታ ዜጎች በአምስት ከተሞች ተጠልለው እርዳታ እየተቀበሉና እየተጠባበቁ ይገኛሉ ብለዋል። 1.2 ሚሊዮን የክልሉ ተወላጆች ቀደም ብሎ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በክልሉ መኖራቸውን አስታውሰው አሸባሪ ቡድኑ በፈጸመው ወረራ ደግሞ እስካሁን ባለው ሂደት 600,000 ገደማ ተፈናቃዮች እርዳታ የሚሹ መሆኑን ገልጸዋል። የክልሉ ርዕሰ መስተዳደር አቶ አገኘው ተሻገር በበኩላቸው የዓለም አቀፍ ተቋማት በአማራ ክልል ለደረሰው ጉዳት አፋጣኝ ምላሽ አለመስጠታቸውን ገልጸው አሁን ላይ ተስፋ ሰጪ ሁኔታዎች መኖራቸውን ተናግረዋል። ሁለት ስራዎች አሉ። አንደኛው ኢመርጀንሲ ስራ ነው። ቶሎ ምግብ ማድረስ፣
ቶሎ መዳኒት ማድረስ ቶሎ መታደግ ነው። በተለይ ደግሞ ሲጂሪያ ወይም ደግሞ ጣላት በቁጥር ዘባዋላ አካባቢ ላይ ቶሎ መድረስ። ሁለተኛው ለአይዲፒስ ለታዊ ድጋፍ ማድረግ ነው። እሱ በተሞላ ጉዳይ እየተሰራ ያለ ስራ ነው። ሶስተኛው ንጻ በወጡ አካባቢዎች እንደዚሁ ለታዊ ድጋፍ ማድረስ። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የዓለም አቀፍ ረጂ ድርጅቶች ወደ ተግባር በሚገቡባቸው ሁኔታዎች ላይ መተማመን ላይ መደረሱን አንስተዋል። ዓለም አቀፍ ረጂ ድርጅቶች ከዚህ ቀደም ከአማራ ክልል ጋር የነበራቸው አጋርነት የልማት ስራዎች ላይ ያተኮረ እንደነበር አስታውሰው ይህም ድርጅቶቹ ፈጥነው የአስቸኳይ ጊዜያዊ የሰብአዊ እርዳታና አገልግሎት ላይ እንዳይሰማሩ እክል ፈጥሮ መቆየቱን ገልጸዋል። ለየት የሚያደርገው ትንሽ አማራ ክልል ላይ የነበራቸው ተሳትፎ በልማት አጋርነት እንጂ በአስቸኳይ ጊዜ የሰብአዊ እርዳታና አገልግሎት ላይ የተመሰረተ ካለመሆኑ ጋር ተያይዞ ብዙዎቹን ማለት ይቻላል በአዲስ መልክ ነው ወደዚህ ዘርፍ ያስገባናቸው። አንዱ ጊዜ የወሰደው ጉዳይ ይሄ ነው። በሌላ መንገድ በእነሱ በኩል የነበረው ምላሽ ሰጭነትም ፍጥነት የሚጎለው ያንዳንዶቹ የሆነበት ሁኔታ ስለነበር ይሄ ትክክል እንዳይደለ ከመሰረታዊ መርሆቻቸው አኳያ ፍጥነት የሚፈልግ ጉዳይ መሆኑን ከተማመን በኋላ ወደዚህ ደረጃ መድረስ ተችሏል። በርካታ ሰዎች ያስቸኳይ እርዳታ እንደሚያስፈልጋቸው ተረድተናል ያሉት ደግሞ በኢትዮጵያ የተባበሩት መንግስታት ድርጅት ሰብአዊ ድጋፍ አስተባባሪ ዶክተር ካትሪን ሱዚ ናቸው። በመሆኑም ማስተባበሪያው የክልሉ መንግስት ለችግር የተጋለጡ ሰዎችን ማገዝ እንዲችል በቁርጠኝነት ከጎኑ እንደሚቆሙም ተናግረዋል። We were informed that a lot of people require immediate assistance. በትክክል በክልሉ ድጋፍ እንደሚያስፈልግ ተገንዝበናል። እንደ ምግብ፣ መጠለያ፣ ጤና፣ የተመጣጠነ ምግብና ጥበቃ እንደሚያስፈልጋቸው አስተውለናል። እኛ እንደ ዓለም አቀፍ ማህበረሰብ ክልላዊ መንግስቱ ዜጎቹን ለማቋቋም የሚያደርገውን ጥረት ለመደገፍ ቁርጠኞች ነን። በጋራ ለመስራትም ዝግጁ ነን። በአጋርነት ስንሰራ ያለንን ሀብት በአግባቡ ተጠቅመን ተጎጂዎችን ተደራሽ ማድረግ እንችላለን። የፌደራል መንግስት የስራ ኃላፊዎችና የሚዲያ ስራ አስፈጻሚዎች በሰሜን ጎንደር ዞን ዳባት ወረዳ ጭና ገብሬ ማህበር በመገኘት በአሸባሪው ትህነግ በግፍ የተጨፈጨፉ ወገኖችን የቀብር ስፍራ ተጎብኝተዋል። አመራሮቹ አሸባሪው ቡድን በህብረተሰቡ ላይ በፈጸመው አሰቃቂ ድርጊትም ማዘናቸውን የገለጹት ይታያል ታዬ። ባሪው የህዋት ቡድን በዳባት ወረዳ የጭናን ቀበሌ ከናስ 24 እስከ 29/2013 ዓ.ም ተመረጠ ድረስ ወሮህ መያዙ ይታወሳል። ቡድኑ ህብረተሰቡን ለመንግስት ግብር አትክፈሉ፣ የመዳበሪያ ገንዘብ አትስጡ፣ እውነተኛው መንግስት ህዋት ነው እያለ እንደነበረ ነዋሪዎቹ ይናገራሉ። አሸባሪ ቡድኑ በወገን ጦር በተወሰደበት እርምጃ አከባቢውን እንዲለቅ ሲገደድ ሰዎችን በጅምላ በመጨፍጨፍና እንስሳትን በመግደል ሄዷል። በጠቅላይ ሚኒስትር ጽፈት ቤት የዲሞክራሲ ስርዓት ግንባታ አስተባባሪ ዶክተር ቢቅላው ሪሳ ሀዲው የህዋት ቡድን ንጹሃንን በጅምላ በመጨፍጨፉ ዓለም አቀፍ ወንጀል ፈጽሟል ብለዋል። በጠላትነት በቂም በቀል ተነሳስቶ በንጹሃን ዜጎች ላይ ያው እንዳያችሁት በየመንደሩ ቀሳውስት ሳይቀሩ፣ ንጹሃን ለፍቶ አዳሪዎች ሳይቀሩ፣ አካል ጉዳተኞች በየቤታቸው ያሉ ሳይቀር ፈጅቷል፣ በጅምላ ጨርሷል። ንጹሃን አርሶ አደሮችን በጅምላ ፈጅቷል። ይሄ ዓለም አቀፍ ወንጀል ነው። በዓለም አቀፍ የጦር ወንጀል የሚያስጠይቅ ነው። በሚጠየቅበት መድረክና በጊዜው እንጠይቃለን። ዶክተር ቢቅላ ጁንታው ኢትዮጵያን ለመበታተን ቆርጦ ተነስቶ ነበር፣ ነገር ግን በኢትዮጵያውያን አንድነት ሐሳቡ መናቀርቷል ብለዋል። የሆነውን ነገር በሙሉ ሰምተናል። ጁንታው የሰውን ልጅ በተለይ ኢትዮጵያውያንን ከመድረገጽ ለማጥፋት፣ ቅስም ለመስበር፣ አንገት ለማስደፋት፣ የኢትዮጵያውያን ወንድማማቾችን ለመበታተን ቆርጦ ተነስቶ ነበር። በእናንተ ወኔ በኢትዮጵያውያን አንድነት ወንድማማችነት ስሜት እና መስዋዕትነት ምኞቱ መና ሆኖ ቀርቷል። ቤትና ንብረታቸው ለመደመባቸው የቀበለዋ ነዋሪዎች በጋራ በመሆን የጠፋውን እንተካለን፣ አሸባሪ ቡድኑንም በኢትዮጵያ ምድር ላይ እንደዚህ አይነት የክፋት እጁን ዳግም እንዳያነሳ እንቀብረዋለን ብለዋል ዶክተር ቢቅላው ሪሳ። እጅ ለእጅ ተያይዘን የጎደለውን እናሟላለን፣ የፈረሰውን እንጠግናለን፣ የሞቱ እንስሳት እንዲተኩ እናደርጋለን። በየቤቱ የተጎዱ አካላት፣ የተጎዳ ቤተሰብ እንዲጽናና እናደርጋለን። ይሄ ጁንታው ያደረሰብንን በደል በታሪክ በቂም በቀል ሁለተኛ የኢትዮጵያ መሬት ላይ እንደዚህ እንዳይፈነጭ በሚያደርግ መንገድ እንቀብረዋለን። መቅበር በጀመርነው መልክ ሁለተኛ
በኢትዮጵያ ምድር ላይ እንደዚህ አይነት የክፋት እጁን እንዳይዘረጋ አድርገን ዝቅ አድርገንን ቀብረዋለን። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ የሆኑት ዳቆን ዳንኤል ክብረት በጉብኝቱ ወቅት እንደተናገሩት አሸባሪ ቡድኑ በፈጸመው ግፍና የጭና ህዝብን ጀግነት ታሪክ በዚህ የጭናን ህዝብ ሁሌም ያስታውሰዋል ብለዋል። ጭና በሁለት ታሪክ ታሪኳ ተጽፎ ይኖራል። አንደኛ የዛን የክፉን የወያኔ ግፍ በመናገር ሁለተኛ የጭናን ህዝብ ጀግንነት በመናገር በዚህ ነው ታሪኳ የሚጻፈው። የጭና ቀበሌ ነዋሪዎች በአሸባሪው ቡድኑ የደረሰባቸውን ግፍና መከራ እንዲህ ያስታውሱታል። እንደፈጸመብን በደል እዚህ መለስ አይባልም። የፈጸመብን 24 ላይ 5 ለሊት ላይ ነው እና በደስ ነው ያፈኑ። በጣም ከባድ ነው የነበረ እና ብዙ እናቶችን አባቶችን ህፃናትን መልክሲዎችን በየቤታቸው በመሳሪያ እንኳን አልገደሏቸውም። በውግ እንኳን አልገደሏቸውም። በገጀራን ይቆረጣቸው። ብዙ ቤተሰባችን ተሳዷል። ብዙ ቤተሰቦቻችን ለጫንቃ አደርቃቸው። ምንም ነገር ያለወጡ ነገር አለ። ቤታቸው እንዳለ ተዘርፏል። ጎፍሮ ምናምንም የሆነን ራሱ ለልብስ ለራሳቸው የጎተቱ ጉዝፍቃዎችን እየቀደዱ ደሮ የማይምሩ ውሻ የማይምሩ ራሳቸው እየፈረጁ እየገደሉ አገሩን ከስደት አሳደዱት። ሀገራችን እንዳለ ዘርፈውታል። ከደሮ ከበግ ከዱቄት ሊጥ ራሱ አልቀረም። ወያኔ የወሰደው ሊጥ ራሱ አልቀረም። የአባቶቻችን ኩታ ጋቢ ለከፈን ያረጉት። ነዋሪዎቹ የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች ስላደረጉላቸው ድጋፍ እንዲሁም የመንግስት ስራ አመራሮችና የሚዲያ ዋና ስራ አስፈጻሚዎች መጥተው ስላዩዋቸው ምስጋናቸውን አቅርበዋል። ይታያል ታየነኝ ከደባርቅ። በቅርብ ቀን ውስጥ ለመላው የኢትዮጵያ ህዝብ የድል ዜና እናበስራለን ሲሉ የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ተናገሩ። የፌዴራል መንግስትና የመገናኛ ብዙሃን የስራ ኃላፊዎች በማይጠብሪ ግንባር በመገኘት የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎችን አበረታተዋል። ይታያል ታዬ ከስፍራው ተጨማሪ ዘገባ አድርሶናል። አሸባሪው የትነግ ቡድን መንግስት የተናጠል የተኩስ አቁም ስምምነት ከፈጸመ በኋላ አሸባሪ ቡድኑ በአማራና በአፋር ክልል ላይ ወረራ በመፈጸም ንጹሃን ዜጎችን በጅምላ ገሏል። ከንብረትና ከቀያቸውም ላይ አፈናቅሏቸዋል። ይህንንም ተከትሎ የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች በቡድኑ ላይ እርምጃ እየወሰዱ ይገኛሉ። ይህንንም ተከትሎ የፌዴራል መንግስት ኃላፊዎችና የሚዲያ ስራ አስፈጻሚው በማይጠብሪ ግንባር በመገኘት ሰራዊቱን አበረታተዋል። በሚኒስቴር ማዕረግ የዲሞክራሲ ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ በዚህ ወቅት እንደተናገሩት መከላከያ ሰራዊቱ የኢትዮጵያ ክብር የታየበት ተቋም መሆኑን ገልጸዋል። በእውነቱ የኢትዮጵያዊነትን ልክ ማየት የፈለገ ሰው ዲያቆን ዳንኤል አሁን እንዳለው መከላከያ ሰራዊት ውስጥ መምጣት ብቻ በቂ ነው። የኢትዮጵያ መለኪያ የሆነ ተቋም መከላከያ ሰራዊት፣ የመከላከያ ሰራዊት ኃይሎች ብቻ ሳትሆኑ ደግሞ ለኢትዮጵያ ክብር ለመዋደቅ አብራችሁ የተሰለፋችሁ። ሊቃን ሊከፋፍሉን ይሞክራሉ፣ ነገር ግን እናንተ አንከፋፈልም ስለ ኢትዮጵያ አብረን እንዋደቃለን ብላችሁ ስለቆማችሁ እናንተ የኢትዮጵያ አንድነት አስተማሪዎች ናችሁ ብለዋል ዶክተር ቢቂላ። ሊቃን ሊከፋፍሉን ይሞክራሉ፣ በተለያየ አጋጣሚ በቋንቋ፣ በብሔር፣ በትውልድ ቦታ፣ በፖለቲካ አስተሳሰብ ኢትዮጵያውያንን ሊከፋፍሉ ይሞክራሉ። ኢትዮጵያውያን ስለ ኢትዮጵያ ስንል አብረን እናልቃታለን እንጂ አንከፋፈልም፣ እኛ አንድ ነን ብላችሁ በጋራ ተሰልፋችሁ ለሌላ ለ115 ሚሊዮን ኢትዮጵያውያን ትምህርት የሚሆን ነገር እዚህ በማስተላለፋችሁ የኢትዮጵያ ሌሎች የኢትዮጵያ ህዝቦች የኢትዮጵያዊ አንድነት አስተማሪዎች ስለሆናችሁ ወታደሮች ሳትሆኑ አስተማሪዎችም ጭምር ናችሁ። እንኳን ደስ ያላችሁ። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዳቆን ዳንኤል ክብረት በታሪክ ኢትዮጵያን ነክቶ ሰላምና ጤና ያገኘ ሀገር የለም ብለዋል። ኢትዮጵያን ነክቶ ግን በጤናው የቆየ የለም። ለተወሰነ ጊዜ ይሞከራል። ጣሊያን ሞክሯል 5 ዓመት ግን ከዛ በኋላ ከኢትዮጵያ ከወጣሽ በኋላ ጣሊያን የድሮዋ ጣሊያን መሆን አልቻለችም። ሌሎቹም እንደዚሁ ሱዳን ኢትዮጵያን ከነካች በኋላ የድሮዋ ሱዳን መሆን አልቻለችም። ሌሎቹም እንዲሁ ነው የሚሆኑት። አማካሪው አክለውም ከፈጣሪ በታች የኢትዮጵያ ወኪል መከላከያ ሰራዊት ነው፣ ኢትዮጵያ ጀግና አታ አታውቅም ብለዋል። ከፈጣሪ በታች የኢትዮጵያ ዋና ወኪል የምንለው እኛ መከላከያ ሰራዊታችን ነው፣ ሁሉም ብሔረሰብ ያለበት
هلوم صوتا يالبت هلوم ممنت يالبت بونت انو يايتوبيا ملاك يتنو ياللو ببال انهم مامنو كما كلاك ياسراو يتقارن يال ايتوبيا يجيقنا اتراتي للباتا قرنا بي زمناتو جيقنا هلو مولد يمماي سلتشات جيقنا مامرت يمماي سلتشات የኢትዮጵያ ገበሬ እህል ማምረት እንደማይሰለቸው ሁሉ ድርቅም ሆኖ ሰላምም ሆኖ ዝናብም ሲኖር ዝናብም ሳይኖር እህል ማምረት እንደማይሰለቸው ሁሉ የኢትዮጵያ ማህፀን ደግሞ ጀግና ማፍራት የማይሰለቸው ማህፀን። የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት በቅርብ ቀን ውስጥ ለመላው የኢትዮጵያ ህዝብ የድል ብስራት እናበስራለን ብለዋል። የቀረ ኃይል አለ እሱን መልክ እናሰይዛለን በቅርብ ጊዜ ውስጥ ለእናንተም ለኢትዮጵያ ህዝብም ብስራት ናሰማለን ብለን እንገምታለን እናንተ ያላችሁን ህዝባችን ከጎናችን ነው እዚህ ያለው ደግሞ የኢትዮጵያ ብሔር ብሔረሰብ ቅድም እንዳላችሁት በአንድ ቲም በእኛ ነጋገር ሁሉም ብሔር ብሔረሰብ ያለበት ነው። የኦቤን ዋና ዳይሬክተር ጋዜጠኛ ዝናቡ አስራት በዚህ ወቅት እንደተናገሩት በእናንተ መካከለ ስቆም ጀግንነት ይስማኛል ብለዋል። በአደባባይ ወቅት ያባቶቻችን አንድነትና ህብረት የሰማነው በታሪክ ትምርት ሲሆን ዛሬ በእናንተ ይሄንን በማይቴ ኩራት ተሰምቶኛል ሲል ጋዜጠኛ ዝናቡ አስራት ተናግሯል። በእናንተ መካከለ ተገኝቼ ዛሬ መካከላችሁ ስቆም ኩራትና ጀግንነት ይስማኛል። ያገሬ ልጆች እናንተ ያገር ኩራቶች እኔ የኢትዮጵያን አንድነት የተማርኩት በጁንታው ዘመን ነው ትምርትን የተማርኩት ማለት ነው መከፋፈልን ነው ያስተማረን በትምርት ቤት አገርን ዜጋን መከፋፈልን ነው ያስተማረን አንድነት ያባቶችን አንድነትን የተማርኩት ከሂስትሪ የአድዋ ታሪክ ላይ ያባቶቻችንን እብረት የኢትዮጵያን አንድነት ከዛ ነው ያየሁት የሰማሁት ዛሬ በእናንተ በተግባር በዚህ ቦታ ላይ ተገኝቼ ለአገር አንድነት ልክ እንደ አድዋ ከውጪ የምቃጣውንና ካጎርስት ያለውን እየታገላችሁ ባይኔ ሳይ ኩራት ይስማኛል። እናንተ ያገር ኩራት እናንተ በርትታችሁ ታሪክ እየሰራችሁ ነው። እኛ ደግሞ እንደ ሚዲያ ታሪክ እየጻም እነተኛውን ታሪክ ለትውልድ ለማስተላለፍ ዝግጁ ነን። አሸባሪው የተነግ ቡድን በመቄትና በነፋስ መውጫ ሆስፒታሎች 175 ሚሊዮን ብር የሚገመት ንብረት ማውደሙን የጤና ጥበቃ ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናገሩ። በዶክተር ደረጀ ዱጉማ የተመራው ልዑክ ቡድን በደብረ ታቦር መቄትና በነፋስ መውጫ ሆስፒታሎች የደረሰውን ጉዳት ተዘዋውሮ ጎብኝቷል። ተሾማ ኃይሉ ተጨማሪ ዘገባ አድርሶናል። አሸባሪው የተነግ ቡድን ማንኛውንም ሰው በገለልተኛነት የሚያገለግሉ የጤና ተቋማት ላይ ያነጣጠረ ጥቃት ማድረሱ ቡድኑ ምን ያክል ሽፍታና አገር አፍራሽ መሆኑን በግልጽ ያሳየ ነው። በአማራ ክልል በደረሰባቸው አካባቢዎች ሁሉ በጤና ተቋማት ላይ መጠነ ሰፊ ጉዳት አድርሷል። በጤና ሚኒስትር ዴታው ዶክተር ደረጀ ዱጉማ የተመራው ልዑክ ቡድንም የጥፋት ቡድኑ በአማራ ክልል የጤና ተቋማት ላይ ያደረሰውን ጉዳት ተዘዋውሮ ተመልክቷል። የልዑክ ቡድኑ በደቡብ ጎንደርና በሰሜን ወሎ የሚገኙትን የደብረ ታቦር የነፋስ መውጫና የመቄት ሆስፒታሎች ነው የጎበኘው። አሸባሪው የተነግ ቡድን በነፋስ መውጫና በመቄት ሆስፒታሎች በአጠቃላይ 175 ሚሊዮን ብር የሚገመት ንብረት ማውደሙን የጤና ሚኒስትር ዴታ ዶክተር ደረጀ ዱጉማ ገልጸዋል። በአጠቃላይ እንግዲህ ውድመቱ የህክምና ቁሳቁሶችና መድኃኒት ብቻ 35 ሚሊዮን የሚገመት ነው። በመቄት ሆስፒታል እስካሁን የተለየው በነፋስ መውጫ ጋይንት ሆስፒታል ላይ ያየነው በዛው ልክ በጣም ትልቅ ጉዳት ወደ 140 ሚሊዮን የሚጠጋ ጉዳት በዛው ሳል ውስጥ አይተናል። በተለይ ደግሞ ንፋስ መውጫው ሳል ላይ በጣም ያሳዘነኝ ትላልቅ የላብራቶሪ ማሽኖችን ገዝተን ሰጥተናቸው ነበር። በጣም ውድ የሆኑ ዓለም አቀፍ ስታንዳርድ ያላቸው ይዞ አልሄዱም ትላልቅ ስለሆነ ግን እዛው ይያለ አበላሽ ተውታል ሙሉ በሙሉ። የጤና ሚኒስቴር እስካሁን ግጭቱ ከተጀመረ ጊዜ ጀምሮ ለአማራ ክልል ከ220 ሚሊዮን ብር በላይ ድጋፍ ማድረጉን ያስታወሱት ሚኒስትር ዴታው ጉዳት የደረሰባቸውን ሆስፒታሎች ወደ መደበኛ አገልግሎት ለማስገባት በትኩረት ይሰራል ብለዋል። እነዚህ ሁለት ሆስፒታሎች ወደ ስራ በአፋጣኝ እንዲገቡ ሙሉ ህክምና መሳሪያ በፊት የነበሩ የወደሙትን ቶሎ እንተካለን። በተለይ ደግሞ አሁን መድኃኒት ያስፈልጋቸዋል ያለው መድኃኒት ሙሉ በሙሉ ጠፍቷልና እሱን በተለይ አሁን ለናቶች ለህፃናት እነዚህ ማይተላለፉ ረጅም ጊዜ የሚታሙ የሱካር በሽታ የደም ግፊት እነዚህ መቋረጥ የለባቸው አሉ እነሱን በአፋጣኝ አሁን ያስመጣን ያለነው
እነዚህ ሙሉ በሙሉ እናስገባለን። ጤና ሙያተኞች ሁሉ ወደ ስራ ገበታቸው እንዲመለሱ እናረጋለን። ስለዚህ ሆስፒታሎቹም ብቻችን አይደለም ከጤና ቢሮ ጋር በመሆን በሚቀጥለው ሳምንት ሲተለቀቁት ሙሉ በሙሉ ወደ ስራ እንዲገቡ መሰራ ይሆናል። የጥፋት ቡድኑ በማህበረሰቡ ላይ የስነ ልቦና ጫና ለማድረስና ሀገርን ለማፍረስ የሸረበው ሴራ ፈጽሞ ሊሳካለት እንደማይችል ዶክተር ደረጀ ተናግረዋል። በጥፋት ቡድኑ የወደሙ ተቋማትን የበለጠ ጠንካራ አድርገን ዳግም እንገነባቸዋለን ሲሉም ገልጸዋል። ማህበረሰቡን በስነ ልቦና ውድቀቱስ ማስገባት መንግስት ትልቅ ጫና ስር እንዲወድቅ ማድረግ ተመልሶ እንዳይነሳ ለማድረግ ነው። ቅስማችን ለመስበር ነው። እንዳሰቡት የሆነላቸው ነገር የለም። ሁላችንም በጋራ ተባብረን ከሰራን መመለስ እንደምንችል ወደ ቦታቸው በፊት ከነበረው በላይ ጠንካራ ተቋማት እንዲሆኑ ይሰራሉ። አላማቸው አልተሳካላቸው። የጥፋት ቡድኑ እስካሁን በአማራ ክልል 14 ሆስፒታሎችን 153 የጤና ተቋማትንና 29 አምቡላንሶችን ያወደመ ሲሆን በርካታ አገልግሎቶችም እንዲቋረጡ ምክንያት ሆኗል። ከኦቤን ሆርን ኦፍ አፍሪካ የምሽት ዜናዎቻችን የተከታተላችሁትን ይመስሉ ነበር። ቀሪ ዝግጅቶች ይቀጥላሉ። መልካም ምሽት ይሁንላችሁ።